አንጋፋ ጋዜጠኛ ኃይሉ ገሰሰ ግንቦት 20 በ1953 ዓ ም ከአባቱ ገሰሰ መረሳና ከእናቱ ወይዘሮ አበራሽ በላይ በመቐለ ከተማ ተወለደ ጋዜጠኛ ኃይሉ ገሰሰ ዕድሜ ለትምህርት ትምህርት እንደደረሰ የአንደኛ ደረጃ ትምህርቱን በዒላል አንደኛ ደረጃ ትምህርት ቤት የሁለተኛ ደረጃ ትምህርቱ ደግሞ በሐፀ ዮሐንስ አራተኛ ሁለተኛ ደረጃ ትምህርት ቤት ተከታትሏል ጋዜጠኛ ሀይሉ ገሰሰ ከኮተቤ መምህራን ኮሌጅ በዲፕሎማ ከአዲስ አበባ ዩኒቨርሲቲ በጋዜጠኝነት ሙያ እንዲሁም ከመቃለ ዩኒቨርሲቲ በስነ ጽሁፍና በውጭ ቋንቋ ጥናት ሁለተኛ ዲግሪውን አግኝቷል ጋዜጠኛ ሀይሉ ገሰሰ ከ1980 ም ጀምሮ እስከ 1984 ዓ.ም በኤርትራ መንደፈራ ከተማ በመምህርነት ሙያ አገልግሏል ከ1984 እስከ 20 ዓ ም በኢትዮጵያ ቴሌቪዥን በትግርኛ ቋንቋ በተለያዩ የስራ መደቦ ሰዎች አገልግሏል ከ2000 ዓ ም ጀምሮ ህይወቱ እስካለፈበት ዕለትም በትግራይ ቴሌቪዥን በጋዜጠኝነት ሙያና በተለያዩ ኃላፊነቶች እየሰራ ያቆየ ሲሆን በተለይ አርሆ ዕላል መገሻ አዱኩናማ መንገዲ አርሆ እንዲሁም ቀያሕቲ እምባታት ኢሮብ ና ሌሎች በርከት ያሉ ዶኩመንታሪ ፊልሞች ለተመልካች በማድረስ በተመልካቾች ልብ ውስጥ የማይደበዝዝ ታሪክ ሰንዶ አልፏል ጋዜጠኛ ሀይሉ ገሰሰ ባደረበት ህመም ህዳር 26216 ዓ ም ከዚህ ያለም በሞት የተለየ ሲሆን ህዳር 27216 ዓ ም በመቐለ ከተማ በቅድስት ማርያም ካቴድራል ቤተ ክርስቲያን ቤተሰቦቹ ወዳጅ ዘመዶቹ እንዲሁም የሥራ ባልደረቦቹ በተገኙበት ስርዓተ ቀብሩን ተፈጽሟል ጋዜጠኛ ኃይሉ ገሰሰ ህዝቡ ካለበት ችግር ለማላቀቅ ደከመኝ ሰለቸኝ የማይል ና ቤተሰቦቹን ሀገሩንና ህዝቡን የሚወድ ነው ሲሉ ባለቤቱ ወይዘሮ መንግስተ ሰማያት ተክለ ብርሃን ይናገራሉ ሀይሉ አዋቂ ለጋሽ ሩህሩህ ሁሉንም በአንድ አይን የሚያይ አገሩንና ህዝቡን የሚወድ ታታሪ ሰራተኛ ነው የነበረው ሀይሉን ለመግለጽ ቃላት የለኝም ምን ይደረግ ፈጣሪ የወደደውን አደረገ ጋዜጠኛ ሀይሉ ገሰሰ በርካታ የሚዲያ ባለሙያዎች እንዲፈጠሩ እውቀትና ጊዜውን ሳይሳሳ ባለሙያዎችን በማሰልጠንና ብቁ እንዲሆኑ የድርሻውን የተወጣ ታላቅ ሰው ነው ሲሉም የስራ ባልደረቦቹ ምስክርነታቸውን ይሰጣሉ ጋዜጠኛ ሀይሉ ገሰሰ በርካታ ጋዜጠኞችን በሙያው ብቁ እንዲሆኑ አድርጓል እኔ በ1995 ዓ ም ወደ ትግራይ ቴሌቪዥን በገባውበት ወቅት ነበር ያወቅኩት ከሱ በርካታ ትምህርቶችን ወስጃለሁ ከኃይሉ ጋር የቅርብ ቤተሰብ ነን አብሮ አደጌም ነው ከሱ በላይ ግን በሥራ ያሳለፍናቸው ጊዜያት እጅግ አስተማሪ ነበሩ ከ1983 ዓ ጀምሮ በአንዳንድ የሥራ ቦታዎች አንድ ላይ ሰርተናል ደከመኝ ሰለቸኝ አያውቅም የሚያውቀውን ሁሉ ለሰው ያካፍላል ፍላይ ቴሌቪዥን ወሲድካ በቴሌቪዥን ጋዜጠኝነት ሙያ ላይ አንድ ሙያ ብቻ ይዘህ አይደለም የምትጓዘው ኃይሉ ደግሞ ተግባራዊ አድርጎታል ከካሜራማን በተጨማሪ ዳይሬክተር አርታይ እንዲሁም ቪዲዮ ኤዲተርም ነው የነበረው ስለዚህ ሁለገብና ሁሉን አቀፍ እውቀት ነው የነበረው ነገርና ተኮንኪብና በቂ እውቀት ኑሮን እንድንሰራ እንድንማር በሁሉም መንገድ ድጋፍ እያደረገ እዚህ ደረጃ ያደረሰን ታላቅ ሰው ነው የነበረው በተለይ ደግሞ የትግራይ ቴሌቪዥን ጋዜጠኞች እዚህ ያለንበት ደረጃ እንድንደርስ ትልቁን ድርሻ የሚወስደው ሀይሉ ገሰሰ ነው በተለይ በሞያ ጋዜጠኛ ሀይሉ ገሰሰ ለህዝቡና ለሀገሩ የኖረ የህዝቡን ችግር ለመፍታትና ኑሮውን ለማሻሻል ትልቅ አስተዋጽኦ እንደነበረው የሚገልጹት የሙያ ባልደረቦቹ ከጋዜጠኛው መማር እንደሚያስፈልግም ይገልጻሉ ሀይሉ አፍታ ዝነበረላ ጊዜ ኃይሉ በህይወት ዘመኑ ሙያውን በደንብ ስለሰራበት ነው እየወሳ ነው ያለ ነው ስራዎቹ በሙያ ባልደረቦቹ ብቻ ሳይሆን በበርካታ ሰዎች ልብ ላይ ተጽፎ ይገኛሉ ይህ የሆነው ደግሞ ለሙያው ክብር ሰጥቶ ስለሰራበት ነው ስለዚህ ሌላው ሰውም በሙያው የተሻለ ደረጃ እንዲደርስ ከሱ ተመክሮ መውሰድ ይገባል